سلام ودي غودولاس الكترونيكس يوتيوب ተመልካቾቻችን በጎዶላስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎች ዋጋና አገልግሎታቸውን ይዘንላችሁ ቀርበናል አብራችሁን ቆዩ ودي غودولاس الكترونيكس ተመልካቾቻችን በጎዶላስ ኤሌክትሮኒክስ መሸጫ ሱቃችን ውስጥ የሚገኙ የተለያዩ ፍሪጆች ውስጥ የተወሰኑትን መርጠን ይዘንላችሁ ቀርበናል የምንጀምረው ከቦስ 290 ሊትር ይሄ ፍሪጅ ኖርማል ኮንዴንሰር ነው እስከ 2 ቀን ድረስ መብራት ሲጠፋ ምግብ አቀዝቅዞ የሚቆይ ሲሆን 2 ሊትር የዲስፔንሰር ውሃ መያዝ ይችላል እንደገናም ደግሞ ኖርማል ኮንዴንሰር ስለሆነ አብዛኛውን ጊዜ ሽታ አይኖረው እንደምናየው ከሆነ ሳይዙም ተለቅ ያለ ፍሪጅ ሲሆን የሁለት አመት ዋስትና አለው ለኮምፕረሰሩ ከጀርባም እንደምናየው ሲልድ ነው እንደገናም ደግሞ ለአይጥ ወይ ደግሞ ለበረሩ ለተለያዩ ችግሮች የማይጋለጥ ሲሆን በቃነቱ በጣም አሪፍ ነው ዋጋው ደግሞ የሚሆነው 33500 ብር ይሆናል ማለት ነው በቀጣይ ደግሞ የምናየው ታየር ኮንቨርታብል ሲሆን ይሄ ፍሪጅ ፋን ሲስተም ነው እንደምናየው እንደገናም ደግሞ ከላይም ከታችም መቆጣጠሪያ አለው ያው ከላይም ከታችም መቆጣጠሪያ ሲኖረው አሪፍ የሚያስብለው ነገር ምንድነው አብዛኛውን ጊዜ እዚህ ውስጥ ስጋ ወይ ደግሞ ረጅም ጊዜ ልናስቀምጣቸው የምንችላቸው ምግቦች ሲሆኑ ቶሎ እንዳይበላሹ ወይ ደግሞ ቀዝቀዝ ብለው ለረጅም ጊዜ እንዲቆዩ ማድረግ እንድንችል ነው ከስር ደግሞ ላሉት ቶሎ ቶሎ የምንጠቀማቸው ወይ ደግሞ አስገብተን ወዲያውኑ ልናወጣቸው የምንችላቸው ምግቦች ሲሆኑ ዲግሪ ሴልሺየሱን ቀነስ አድርገን በመቀዝቀዝ ብቻ ወዲያውኑ አውጥተን ልንሰራቸው የምንችላቸው ሲሆኑ ረጅም ጊዜም ልናስቀምጣቸው ቶሎ የማይበላሹ ይሆናሉ ማለት ነው ያው ፋን ሲስተም ሲባል ሲሆን ምንድነው ምግቡ ላይ በረዶ ሳይሰራ ረጅም ጊዜ አቀዝቅዞ የሚያቆይ ሲሆን መብራት ደግሞ ሲጠፋ ከ5 ሰዓት እስከ 11 ሰዓት ድረስ አቀዝቅዞ የሚያቆይልን ይሆናል ያው ፋን ሲስተም ብዙ አይነት ፋን ሲስተም አለ ስማርት ኩሊንግ ኮንቨርታብል ኢንቨርተር የሚባሉ አሉ ከነዛ ውስጥ ይሄ ፍሪጅ እንደምናየው ኮንቨርታብል ሲሆን ይሄ ፍሪጅ አሪፍ የሚያስብለው ነገር ምንድነው አንድ ቶሎ አይበላሽም ሁለተኛ ነገር ደግሞ ረጅም ጊዜ ልንገለገልበት የምንችል ፍሪጅ ሲሆን ኮንዴንሰራቸውም ከጀርባ ሲልድ ሲሆን በበረሩ አይጥ ወይ ደግሞ በአቧራ ምክንያት ቶሎ የማይበላሹና የማይቃጠሉ ፍሪጆች ናቸው ማለት ነው የዚህ ፍሪጅ ዋስትና እስከ 5 አመት ድረስ ሲሆን ዋጋው ደግሞ 70 ሺህ ብር ይሆናል ማለት ነው በቀጣይ ደግሞ የምናየው ሚዲያ 510 ሊትር ሲሆን ይሄ ፍሪጅ ሞዴሉ 710 ሞዴል ነው እንደምናየው ከውጪ ሙሉ ጥቁር ቴምፐርድ መስታወት ሲሆን ዲጂታል የሆነ ፍሪጅ ነው ያው ይሄ ዲጂታል ፍሪጅ እንደምናየው ከውጪ ሆነን ማንኛውንም አይነት ውስጥ ላይ ያሉ ምግቦችን ወይ ደግሞ ውስጥ ላይ ያስቀመጥናቸው ነቃዎች የምንቆጣጠርበት ሲሆን እንደምናየው ቻይልድ ሎክ አለው እንደገና ደግሞ ለዲፍሪዙም ለኖርማል ፍሪዘሩ ከውጪ መቆጣጠሪያ አለው እዚህ ጋር እንደምናየው ቴምፕሬቸሩን አጀስት እናደርግበት እንደገናም ደግሞ ሎክ እናደርግበት እዚህ ጋር ፍለፊት ያለ ስክሪን ነው ይሄ መቆጣጠሪያ የሚፈልገው ጥንቃቄ ምንድነው አብዛኛውን ጊዜ በእርጥብ እጃችን ወይ ደግሞ አላስፈላጊ የሆነ ንክኪ ስናረግበት ሊበላሽ ይችላል ስለዚህ ጥንቃቄ ልናረግለት ይገባል በመቀጠል ደግሞ ያው ቴምፐርድ መስታወት እስከመሆኑ መጠን አብዛኛውን ጊዜ ግጭት ወይ ደግሞ በቃልን መተው ምናምን አንችልም ማለት ነው ጥንቃቄ ስለሚፈልግ ውስጥ ላይ ስንገባ ደግሞ ያው እንደምናየው እነዚህ ስማርት ኩሊንግ የሆኑ ፍሪጆች ስለሆኑ አብዛኛው ነገራችን ዲጂታል ነው በተጨማሪም ደግሞ ያው እንደምናየው እዚህ ጋር ኖርማል ፍሪዘሩ ነው ኖርማል ፍሪዘሩ ትልቅ ነው ብዙ ቃ ስቶር ለማድረግ እንችላለን እዚህ ጋር ደግሞ የምናየው ዲፍሪዙ ነው ዲፍሪዙ ላይ ብዙ ቃ ስቶር ማድረግ እንችላለን እንደገናም ደግሞ በረዶ ቤቱ ከሌሎቹ በተጨማሪ 3 መደርደሪያ ነው ያለው እናም ብዙ በረዶ ስቶር ማድረግ ይችላል ወይ ደግሞ መያዝ ይችላልናል ማለት ነው ይሄ ፍሪጅ አብዛኛውን ጊዜ ፋን ሲስተም ስለሆነ መብራት ከጠፋ ከ5 ሰዓት እስከ 11 ሰዓት ድረስ ብቻ ነው ሊያቆየልን የሚችለው ምግብ ግን ምንድነው መብራት ባለ ሰዓት ላይ በረዶ ሳይሰራ ወይ ደግሞ በረዶ ላይ ሳይጋገር ረጅም ጊዜ ስቶር ማድረግ ይችላል ይሄ ፍሪጅ የ10 አመት ዋስትና ሲኖረው ለኮምፕረሰሩ
ለኤሌክትሪካል ፓርታቸው ደግሞ ያንድ አመት ዋስትና ይኖራል ማለት ነው። ዋጋው ደግሞ 135500 ብር ይሆናል ማለት ነው ከነጻ ዴሊቨሪ ጋር። ውድ የጎዶልያስ ኤሌክትሮኒክስ ተመልካቾቻችን የዛሬው ቪዲዮአችን ይሄንን ይመስል ነበር። ማንኛውንም አይነት የቤት ውስጥ ኤሌክትሮኒክስ እቃዎች ማግኘት ከፈለጋችሁ በአራሻችን በቁጥር 1 ፊጋ መስቀለኛ፣ ቁጥር 2 ደግሞ ሳሊ ተምረት ተፈዘሬ ገበያ ማዕከል፣ በቁጥር 3 ደግሞ ቡራዮ ከታ ሊያገኙን ይችላሉ። በተጨማሪም ደግሞ በስልክ ቁጥራችን 0960 31 81 81 ይደውሉልን። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እንደገናም የደወል ምልክቱን በመጫን የጎዶልያስ ኤሌክትሮኒክስ የዩቲዩብ ቻናላችን ቤተሰብ መሆን ይችላሉ። በሚቀጥለው ቪዲዮአችን ማንኛውንም አይነት እቃ እንድንሰራላችሁ ከፈለጋችሁ ኮሜንት ሴክሽን ላይ አስቀምጡልን። ስለተከታተላችሁን እናመሰግናለን።